ፕራንኩን እንፈጭልኝ። ታውቃላችሁ የሌሎች ከይምራሉ። ግድለም ባትኖሪም ከጎኔ የለኝም አቅሙ ብትወጪም ከእጄ። ኋላ እንዳይቆጭ ኋላ እንዳይቆጨኝ። ሰላም እንዴት ከረማችሁ? ውድ ዩቲዩብ ቻናላችን ተከታታዮች ባለፉት ለሳምንታት የመጨረሻው ልጅና ሶስተኛው ልጅ የተለያየ ጥያቄዎች ሲጠይቁን ቆይተዋል። በጣም ዘና ፈታ ያረገ የነበሩ ጥያቄዎች ነበሩ። አሁንም ደግሞ ሁለተኛው ልጅ ቅዱስ ሙልጌታ የራሱን ጥያቄ ይዞ መጥቷል። የቤተሰብ ጥያቄ ላይ ነው የምገኘው። እንግዲህ እሱም እንደሚጠይቀኝ አላቀም ወደሱ ሄዳለሁ። ያው እኛናኛ የተሰኘ ሪያሊቲ ሾው ላይ ነው የምንገኘው። ቅዱስ እንኳን ደህና መጣ። እንኳን ደህና ቆየሽ። ስሜ ቅዱስ ሙልጌታ ይባላል። ዛሬ እንግዲህ ኢንተርቪው ላደርጋት ነው እዚህ የተገኘሁት። የመጀመሪያው ጥያቄ ስምሽ ማን ነው? ስማው። ሁለተኛው ጥያቄ እድሜ ስንት ነው? ስታድግ መሆን ትፈልጊያለሽ? ናም ብዬ አይደለም የምጠይቅሽ፣ መስለ መናገር ቡም ጥያቄ ነው የምጠይቅሽ። ስታድግ መስሉኝ። እሺ እሺ። የመጀመሪያው ጥያቄ የሚሆነው ወንዶችን ይመለከታል፣ ወንድ ልጆችን ማለት ነው። ለምንድን ነው ጸጉራችንን በቃ እስኪያጠር ድረስ የምንቆረጠው? ለምን መላጠስ ነው እንደዚህ ይልሻል? ቴንክ ዩ። ናባክ ሊደበድ ቢሆን ናባክ አድማሩ ይሄ ነገር ባለፈው ሁለት ሳምንት በቅቷቸዋል። እናንተ አልነበራችሁ ጨርሳችኋል ጉዳያችሁ እና ምን ፈልጋችሁ መጣችሁ? እኛን የሚመለከታል ምኑ ይህ ጥያቄው? ይህን በስንት መከራን ያስቀመጥ ነው። እሱማ ዝም ብሎ ነው። እሱማ አስቸግሮኝ፣ እሱ ነው እንደዚህ ያስቸገረኝ። አስቸግሮኛል፣ ነግሬሻለሁ። ከኔ ማምለት አይቻልም። ችግር የለም። እንዴ ምን ነው ጸጉራቸው ምልጥ ካላለ በስተቀር እኔ ደስ አይለኝም። ልክ እንደዚህ መላጣ ሲሆን ሴት መምሰል አይደለም ይወላችሁ። እናቶች ብዙ ጊዜ ልጆች ጸጉራቸው በጣም ሲያድግባቸው እናቶች ደስ አይላቸው፣ ምክንያቱም አመዳም ትሆናላችሁ። አረ አይደለም አለ። ትክክለኛው ጥያቄ፣ ትክክለኛው መልስ። ፊታችሁ እንደዚህ ከሳል አልከሳም? በጣም ትጎሳቆላላችሁ? አልተጎሳቆልም። በቃ ደስ ይለኛል፣ ደስ ይለኛል። በቃ እውነቱን ተናገሪ። እኛ ደግሞ አብረን ዝጋግተን በድምፅ ምርጫ ተበልጠሻል። ተበልጫለሁ፣ ግን በቃ ይሄ በጉልበታቸው ነው እንደዚህ እንጂ እኔ የምፈልገው ከዚህ በደንብ አጥሮ እሷ ዝም በላት። እና ይሄ ትውልድ እኮ በጣም ከባድ ትውልድ ነው። የእኛ ዘመን ትውልድ እና አልኳ ደረስኩና የእነኝህ ዘመን በጣም አስቸጋሪ ነው። ይሄው እንደምታየው ከቦኛል፣ ግን በቃ የእኔ ምርጫ ጸጉራችሁ ጥር ሲል ነው። በቃ ደስ ይለኛል። ጽድት ከስተዋል፣ ወፍረዋል፣ አምሮባቸዋል፣ ተጎሳቅለዋል፣ ጠቁረዋል፣ ቀልተዋል። እነኝን ነገሮች ሁሉ የማጣራው ጸጉራችሁ ጥር ሲልልኝ ነው። ደግሞ እኔ ብቻ አለው። ብዙዎቻችሁ እናቶች እኮ እንደዚሁ ናችሁ። ብዙዎቻችሁ እናቶች ይታረምልን። ምንድን ነው እንዴ? አይ አይታረም፣ ምንም ይታረም ነገር የለም። ራሱ ለስንት ልፋት እንደዚህ ሆነ። በጣም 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 ደስ ብሎኛል። እንዲያድ ጋልፈዚህ ጋር ራሱ ካደገ መለጠም ሆነ ሲልም አይቀር። እሺ አስብበታለሁ። ይሄ ጥያቄ ታስብበታለሁ። እናንተ ኢንተርቪው ላድርግበት። ከባድ ሙግት ነው የገጠመኝ በእውነት። ይሄ ማለት ቤት ውስጥም እንደዚህ ነው መከራ የሚያበሉ ልጆቼ ማለት ነው። ከባድ ነው፣ ግን ያው እንደ እናት አሁንም ወደፊትም ነገም እስከ መጨረሻው ጸጉራችሁ እንዲመለጥ ነው የምፈልገው። አዝናለሁ። ትምህርት ቤትም ደግሞ ይህን ነው የሚያበረታት። ብቻ ለደግሮች ነን ነው መሆንብሽ። ጨራሽ አይቻልም መጣችልህ። አይቻልም አማ እኮ አይቻልም። እሱ ምን አገባሽ? እንግዲህ ያለ ልደግ ብቻ ነገር። ሁለተኛው ጥያቄ ሪያክሽን ተመልከቱ። አይጥ
ስነ ስርዓት ነው። እግዚአብሔር ከ ስነ ስርዓት ነው። እኔ እንደ ጫዋታ አልፈልግም። አንድ ቀን ደም ሪያሊቲ ሾው ላይ ታይታላችሁ ወይም ማውን በቃ በቃ ቅድም ሌላ ጫዋ ሌላ ጥያቄ ከምር እኔ በጣም ይረብሸኛል። አይጣሉት እግዚአብሔርን ቀልዱንም አለ ባይት ስናስፈራራት አለ ካይጥና ከባ ምረጮት ባይ ምን ተመርጨ ምረጡንም አልመርጡ አንዴ ግድ ምረጭ አሁን ምን ማለት ነው ያለው ምረጡ በባብም ክፉ ነው። አይት ደም እየጨረሻ አስቀያሚ ነች። ያ አይት እንቁላልና ቅዱስ አብዩ ቅዱስ ይግራል ቅዱስ መረጭ የእባብ ሸልቻለ አይት ቅዱስ እናተና ማናገር እሺ ስነ ስርዓት እኔ እግዚአብሔርን አይጣሉት አይት ብቻ እባብ በጣም ነው የሚያስተነው። የእባብ እንቁላል የአይት እንቁላል የቱ ይቀቀልልኝ ሁላ አይጋል እግዚአብሔር ለምን ወሽ አይጥ ምትፈል? እኛ እናኛ ፕሮግራም ላይ ነው እንግዲህ እነት እየቀበበኝ ነው እናገረው ግን ፕሮግራማችን እኛ እናኛ ነው። ቅዱስ ለምን ምትፈል? እንግዲህ አሁን ምን እንጃ አላውቅም ምን ይሆን አላውቅም። አሁን ጀርባችን እንዲህ ብትመጣም ችግር አለ በቃ እግዚአብሔር ቅዱስ በግዛ አይጥና ምን ይክርገ እንዴ ምን ችግር አለው በእናት መክሊት መክሊት ሰሚ ባደለ ያረግናቸው አይጦች እንደውም ትዛለሽ? አዎ እንደሱ አሁን አስብ እዚህ ጋር ቢገቡ ነው እሺ መክሊት ሸራሪት አለች ቱ እግዚአብሔርን አሳያቸዋል በሪያሊቲ ሾው እግዚአብሔርን አልመራሽ እንዴት ተባብርሻል ምን አባስ እኔ ምንም እኔ እናንቺ አንድ ነን የኔ ጀግና አላስፈራራሽ የኔ ጀግና አይጥ ማም አላልኩም እኔ አይጥ ማ አይደብሽም እዚህ ውስጥ እሺ እሺ ለምን መስፈሪው ንገሪ በቃ አልፈልግም በቃ ፈራለሁ በቃ አልፈልግም በምን ለምን አንድ ሰው ከነገር ያስፈልጋል እሺ ለተኛ ሶስት ያጥያቄ እኛ በኮሮና ብንያዝ ምሮ መታለች አሁን ከዱጦ ወደ ማጡ እግዚአብሔር አሁን ኮሮና ስም ያረጋለሁ አሁን ኮሮና አይደለም ብንያዝ ስንመረመር በቃ እኛ ቻንቻል ትያሽ ምሮ መታለች አረ በእግዚአብሔር እግዚአብሔር አይጣልብኝ እንዳይት ነገር ሰይጣን ጆሮ ምንድነው መታረጊው ምን አረጋለሁ ብትያዝብኝ ጥሩ ህክምና እንድታገኙ ለማድረግ ሞክራለሁ። በተቻለ መጠን እንዳትያዙ ለማድረግ ጥረት እያደረኩ ነው ያለሁት። አሁንም እንዳትያዙ ነው ማረጋው። በደም ደም ከተነቀቀን ደሞ አትያዙም። ብትያዙ ደሞ በቂ ህክምና እንድታገኙ ወደ የሚመለከቱ የጤና ተቋም ወስዳችኋለሁ። እዛ ሄዳችሁ ህክምና በደም እንድታገኙ አረጋለሁ። በጣም ሳይኮሎጂያችሁ ሞራላችሁ እንዳይነካረጋለሁ። ይሄ እናንተን አልፈሰብሳ አረክሳለሁ የሚለው ነገር አይደለም። እሱ አላቅም ነገር ቦታው ላይ ሰው ሁሉ ማቀው ግን አሁን በጤናማ ጭንቅላቴ ባልደነገጠው ጭንቅላቴ ማሰበው ግን ጥሩ ህክምና እንድታገኙ አረጋለሁ። ከዛ ደግሞ እጸልያለሁ። ትልቁ ነገር ይሄ በሽታ ከዚህ በሽታ ልናመልጥ የምንችለው ትልቁ ነገራችን ጥንቃቄና ጸሎት ብቻ ነው። ዋናው ጸሎት ነው። ስለዚህ በጸሎት በጣም ተጋለሁ። ሶስተኛው ጥያቄ ግሬ ግሬ ነው ሻንች ሞታለች አሁን ግን ያው ስቲል ግሬ አሁን እዚህ ብትኖር እና የሆነ የውሻ በሽታ መጣ እና የውሻ በሽታ መድኃኒቱን አንቺ ታውቂያለሽ መድኃኒቱ ቢያንስ 14 ቀን ይፈጃልና ልክ ያውሻ በሽታ ሌላ ሰው አይቆም የሚባል መድኃኒቱን ከዛ ከየተገኘበት ውሻ ይገደላል ተብሏል። ዛግሬ ተገኘባትና መድኃኒቱን 14 ቀን ሙሉ ፈጅተሽ እንትን ብለሽ ሰርተሽ ትጨታለሽ ወይስ ታመለክቻለሽ? ለሌላ ሰው ለሌላ ተውል ለሌላው እንትን ጣብ ነው ጻር ነው የምትሆነው በሽታ አስተላላፊ ነው ማለት ያን ተገደላለች ነው በቃ አላውቅም እኮ ሌላ ታስተላልፈው ብታስተላልፍ ትችላለሽ። አይ እኔ ምን እንደምችለው መድኃኒቱን እኔ ጋር ቆይቼ እሷን ለማዳን ጥረት አደርጋለሁ። ትልቁ ነገር መግደል ሳይሆን ማዳን ነው የሚቻለው። ማዳን የምችልበት ነገር እኔ ጋር ድሉስ ካለ ድረስ አሳልፍ የለም እሰጣለሁ። ህክምና እንድታገኝ አደርጋለሁ። መድኃኒቱን እንድታገኝና እንድትድን ለማድረግ ነው ጥረት የማደርገው። እሺ ያው ይሁንልሽ። ሁለት ጥያቄዎች ይቀሩኛል። የመጀመሪያው ጥያቄ ሂሮ ብለሽ የምትዩ ሰው ማን ነው? ለእኔ ሂሮ እናትና አባቴ ናቸው። በዋናነት እናቴ ነች። እናቴ የሁሉ ነገር መግለጫ ነች። የእናትነት ምሳሌ፣ የፍቅር ምሳሌ። ያላትን ሁሉ ሰጥታ ከሷ ባዶ ቀርታ አንተ ደስ ሲል ማየት የምትፈልግ እናት ነች። በቃ እናት ብዬ ከጠራው ለእኔ እናቴን ነው መጥራት የምችለው። አንዳንዴ የእሷ ግርፍ ነኝ ብዬ አስባለሁ። እናቴ ለእኔ በጣም ትልቅ ነገር ነች። ለጥንካሬ ተምሬ እዚህ ለመድረሴ፣ ራሴን ለመቻል፣ ራሴን ለመሆኔ ትልቁ ምክንያት እና ጀግናዬ እናቴ ነች። አባቴ ተው፣ አባቴ ደግሞ ይለያል። እሱ ደግሞ ለትዕግስቴ፣ ነገሮችን በትዕግስትና በእልህ እንዳልፍ፣ ሰክሰስፉል ለመሆን የሚሄድባቸውን መንገዶች ሁሉ ለሚገጥሙኝ ፈተናዎች ሁሉ እንዴት አድርጌ ማለፍ እንደምችል እያስተማረ እየነገረ እያጠነከረ ያሳደገኝ አባቴ ነው እና ለእኔ በጣም ከምንም በላይ ጀግኖቼ እናትና አባቶቼ ናቸው። ኑሮልኝ ረጅም እድሜ እናትና ለአባቴ ለእኔ እናትና አባት ብቻ ሳይሆን
ለመላው የሰው ዘሮች እናትና አባቶች ሁሉ ረጅም እድሜና ጤና እመኛለሁ። ከነሱ በላይ ከእግዚአብሔር ቀጥሎ ከነሱ በላይ ምንም ነገር የለምና ክብር ለእናንተ ይሁን። እሺ። ቀሮ ጥያቄ መጨረሻው ጥያቄ እሱ ነው። በጣም ሚክሊከውዲሽ ምሽው ጥያቄ ብዬ ማስበው እኛ የምናቀው ሰው መሆን አለበት እና ከወቲሽ ማስወገድ መትፈልጊ ሰው ባይፈጠር ነው ስለሽ መታሰብ ሰው እኔ ውስጥ ባይፈጠር ነው በኔ ትውልድ በቃ ባይፈጠር በኔ ትውልድ ይፈጠሩ ማይገባሽ ሰዎች አሉ። በኔ ላይም ሆነ በሌላ ሰው ላይ በጣም ይክፋት መንፈስ ያላቸው ሰዎች አሉ። እኔ ማቃቸውም አማላቃቸው መፈጠር የለባቸው ማናቸው ስመጥቀሳስፈል ምን አገባይ አይ ስመጥቀሳስፈልኝ ምን አገን ባይፈጠሩ ማለት ጻር ናቸው። እንዲህ አይነት ክፉ መንፈስ ያላቸው ሰዎች በዘመን ሲኖሩ ጻር ናቸው እንጂ ምንም ለምድርም ለሰማዩም ማይጠቅሙ ለየትኛውም ነገር ምንም ጥሩ ምሳሌ መሆን የማይችሉ ክፉ ሰዎች፣ የበቀል ጥማት ያለባቸው ሰዎች፣ የምቀኝነት መንፈስ ያለባቸው ሰዎች፣ የክፋት መንፈስ ያለባቸው ሰዎች ባይፈጠሩ ይሻላል። ከተፈጠሩም ለክርስቶስም ለኛም ለማንም የሚሆኑ አይደሉም፣ ለራሳቸውም ጭምር ጠላት ናቸው። በነገራችን ላይ እንዲህ አይነት ሰዎች ባይፈጠሩ ይያስባሉ። ባይፈጠሩ ከመላቸው ሰዎች መሃል አሉ። እከሌ ከሌ ብዬ መጥራት ስለማያስፈልገኝ በጣም በእኛም ህይወት በእኔም ቤተሰብ ህይወት ውስጥ በጣም ትልቅ መጥፎ ምሳሌ የነበሩ መጥፎ ነገር ያደርጉ የነበሩ ሰዎች አሉ። ብዙዎች የአርት ባለሙያዎች ያቋቸው አለ ተወሰኑትን እነሱ ባይኖሩ ደስ ይለኛል። በቃ ባይኖሩ የበቀል ሰው አይደለሁም። እነሱ የሆነን መጥፎ ደረጃ ደርሰው ማየትም አይደለም እኔ ጥማት ግን ለምንም አይጠቅም። ባይፈጠሩ ይሻል ነበር ከዚህ ለብዙ ነገር ጻር ናቸው። ይብንኛ እኮ አብረን እኔና አባታችሁ እኮ አብረን ጓደኛ መሆናችን የሚያማቸው በርካታ ሰዎች አሉ። በጣም የሚገርሙ የሚያማቸው ለምን ብለው የሚጠይቁ ይገርመኛል። ሰው ከተፋታ በኋላ እንዴት ጠላት ሆኖ መኖር እንዳለበት እንዴት እንደሚሆን ያላቅም። እኔ አሁን ከተፋታን በኋላ ጠላት ሆነሽ ቆይ ከሙሉጌታ ጋር ብትሉኝ አልችልም። እንዴት ነው የምቆየው? እንዴት ከልጆች አባት ጋር እነኚህ ከሰጠኛ ልጆች አባት ጋር ጠላት ሆኜ ለምን እቀጥላለሁ? እንደዚህ እንኳን ጓደኛ እንኳን እንዳንሆን በጣም ይጥሩ የነበሩ የተወሰኑ ሰዎች ነበሩና በጣም ነው ማዝነው በእነሱ። ራሳቸው ያቁታል ያደረጉት ሰዎች ግን እግዚአብሔር ለእናንተ መንፈስ ቅዱስ ከረብ ያድርግላችሁ ነው ብለው እኛና እኛ የተሰኘ ፕሮግራማችን ላይ ነው የምንገኘው። ከልጄ ጋር የተጫወትኩ ነው የምገኘው። ሁለተኛው ልጄ እየሞገቴ ነው። ጥያቄ አልቋል። አላለቅ አንድ ቀኝ የመጨረሻ እድል ስጥሽ። ደውሎ አንተ ጫናት። እሺ እድል ስጥሽ። እኔ በቃ እንዲዘና ምናምን ልበል አንቺ ዝፈኝ። ወይኔ መስፈን ና ገበኝ ዝፈኝ። እኔ መስፈን አልችልም፣ ድምጽ የለኝም። እኔ ይኸውልህ ድምጽ ያስፈልግም ለመስፈን? አይ ያስፈልጋል። እንደው አንተ ዝፈንልኝ። የመረጥክልኝ ዝፈን። አልዘፍንም። የመረጥክልኝ ዝፈን አለ? አይ ልጄ ትንሽ ይሞክራል፣ ድምጽ ትንሽ መስፈን ይወዳልና ዝፈን እንደለው ስለፈለገ ብቻ ነው። ይላው ጉዳይ የለውም፣ እንደማልዘፍን ያውቃል። ስለዚህ አልዘፍንም። ዝፈንልኝ። አንዘፍንም። አሜን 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 ልበል እስቲ። አሜን አባላሽውታ ይሄ ብያለሁ። በላ ነው ሄድክ? እሺ አልመጣም። እንግዲህ አንዳንድ ልጅ እንደዚህ ነው። እንግዲህ ወደ ወጣ ያለ ደግሞ ይወሩ። ሁለተኛው ልጅ ደግሞ ወጣ ያለ ባህሪ አለው። ድንገት ብድግ አድርጎ የሚያዝረው ነገር አለ። እንዳመል ብለን እንደ ክፉ አመል ብለን እንይዘዋለን። ተሰናብቶ ወጣል። እናንተ አላወቃችሁ፣ እኔ ገብቶኛል። ሄዶ ሌላ ጊዜ ግን ሲዘፍን ታዩታላችሁ። በጣም የሚገራረም ዘፈኖች፣ ጥሩ ድምፅ አለው። ይሞክራል፣ ምንም አይደና ይንቀሳቀሳል። ወደፊት አዘፍነዋል። እኛ እና እኛ የተሰኘው ፕሮግራማችን ላይ ነበር የምንገኘው። ከሁለተኛው ልጅ ጋር የነበረው ኢንተርቪው ፕሮግራም በዚህ ያበቃል። እንግዲህ ይህን ፕሮግራም አርቲስት ገነት ንጋቱ የሚለውን ዩቲዩብ ቻናል ሰብስክራይብ፣ ኮሜንት እና ሼር በማድረግ ላይክ በማድረግ እኛ ቤተሰብ አባል እንቀጥለው። ሳምንት እንግዲህ የመጀመሪያዋ ልጄ የሁሉ ነገር የመጀመሪያ የበኩር ልጄ ጋር እገናኛለሁ። ከእሷ ጋር ምን ልናወራ እንደምችል አላውቅም። እሷ ደግሞ ትንሽ ምንንም አታገኝም ብዬ ማለት አልችልም። እኔ ምን አይነት ጥያቄ ልታመጣ እንደምችል አላውቅም። ምክንያቱም እሷ ጓደኛዬም እህቴም እናቴም ሁሉ ነገር ይዞች የማታውቀው ነገር የለኝም። እርቃ ማንነቴን የምታውቅ ልጄ ነች። የምትመጣው በሚቀጥለው ሳምንት ጥያቄውን አላውቅም። ሳምንት አብረን እናያታለን። እዛ ድረስ መልካም ጊዜ እመኛለሁ። የሳምንት ሰው ይበለን። ገነት ንጋቱ ነው።